በዓልን ምን አሰባችሁ? ቆይ እንዴት አድርገን ነው የምናከብረው? ጧት እንነሳና አንተ ተሰክራል። አቤት ወሩ ሲሄዱ ራሱ ገልመት አንተ ካስላል እንዳያመልጥ ታድዋል እኮ አይሮጥም እንዴ? ከዚህ በኋላ እንደው ምንን ጠላቀም ሰው ውሃ የሚባል ነገር አታምጪብኝ ነው የምትለኝ? ከጅልኛ አንተ የሚያመጣው ስጋ ጨጓራም የሚባል ነገር የለም። ጨጓራ ነው እንደ ኤሌክትሮኒክስ ከበሬም ላይ እቃዎች እያወጡ መሸጥ ጀመሩ እንዴ? ከሰው ወዳለው ወዳለው መላጣ ከሰው ወዳለው ወዳለው መላጣ ድግሙ አይቶ ጤና ለሰጠው ሰው እድሜ ወላደለው ጤና ለሰጠው ሰው እድሜ ወላደለው አውዳ መትደሳ ነው አውዳ መጸጋ ነው አቤት ተጅተ ጁ አቤት ተጅተ ጁ አቤት ተጅተ ጁ አቤት ተጅተ ጁ